ሰላስተኝ ወደ ወገኖች የቲ ሳቱ ከቲ ፋይናንሻል ኤልሲ ዛሬ ደግሞ ወደ እናንተ መቅብ ያለው እጅግ በጣም ድንቅ የሆነ ጥሩ ቀን ነበር ሁልጊዜ በሁለቱም የሥራ ዘርፎች ወይም ባለውባቸው የቢዝነስ ዘርፎች ለደንበኞች ምን አይነት ጠቃሚ ነገር አላችሁ ወይም ደግሞ እናንተን ከሌሎቹ ምን ይለያችኋል ይያልኩኝ ሁልጊዜም ጠይቃለሁ እንግዲህ ለሪል ስቴቱን በሚመለከት ኢንቨስተር ሊሆኑ ይችላሉ ፈርስት ታይም ሆም ባየርስ ሊሆኑ ይችላሉ ሰከንድ ታይም ሆም ባየርስ ሊሆኑ ይችላሉ ማንንም ሊሆን ማንንም መገን ለነዚህ ሰዎች ምን አዲስ ነገር አላችሁ እኔ ለማስተናግዳቸው ሰዎች ይያልኩኝ በየሶስት ወሩ በየባንኩ እየዞርኩኝ የተለያዩ ጠቃሚ የሆኑ ወገኖቻችንን ሊደግፍ የሚችል ነገር እያጣራሁኝ እዚህኛው ባንክ ጋር እንደዚህ አዲስ ፕሮግራም መጥቷል ብለው ስላሉ በዚህ ነገር ተጠቃሚ ልትሆኑ ትችላላችሁ የሚለውን ነገር ሁልጊዜም ኦፈር አደርጋለሁ ለደንበኞቼ እና ዛሬም ደግሞ ፋይናንሻል ሰርቪስ ኢንደስትሪው በጣም እጅግ በጣም ትልልቅ ካምፓኒዎች ኮንታክት ያደርጉኛል የኛንም ፖርትፎሊዮ አንቺ ላይ ጨምረሽ ለትጅልን ትቻለሽ ወይ ነው ምክንያቱም ፐርፎርማንስ እኔ ያሉ ያለኝን በኢንደስትሪ ውስጥ ያለኝን የቫልዩና የስታንዳርድ ጉዳይ ይገነዘባሉ ማለት ነው አላውቃቸውም እነዚህን የተለያዩ ድርጅቶች ከተለያየ ስቴት ግን እየደወሉ እነዚህን ነገሮች ሲጠይቁ እኔ ደግሞ የጠየቀውን ሁሉ ተቀብሎ አንዳንዱ እንደሚጥጣ የሚለበልብ አይነት ፕሮዳክት አንዳንዱ ደግሞ በጣም እንድናቆጠቁጥ የሚያደርግ ሊሆን ይችላል ስለዚህ እንደ ባለሙያ እኔም ደግሞ እነሱን ጠይቃለሁኝ ምን ይዛችሁ መጣችሁ እስኪ የተለየው በምንድን ነው አሳዩኝ ላለው እንጂ ማህሊያይን ለብሼ ኦ በፍጹም እዚህ ቤት ያለው ብቻ እዛ ቤት ያለው ብቻ ብዬ ወገኖቼን ከጥቅም ወደ ኋላ ላስቀራቸው አልፈልግም እኔ አላወቅኩኝም ማለት ወገን መጠቀም የለበትም ማለት አይደለም ስለዚህ እንደየ ምንጥረው መጣን ህዝባችንን ምን ያህል ሊያሳድገው ወይም ሊጠቅመው ይችላል የሚለውን ነገር እያየን መጓዝ አለብን ብዬ ይሄ የህይወት ፕሪንሲፕሌ ነው በላይፍ ውስጥ ስኖር እኔን ሳይሆን ማየው ማገለግላቸው ሰዎች ምን ላርግላቸው በምን ቢሆን ይሻላቸዋል የተሻለ ቦታ ላይ እንዴት ሊቀመጡ ይችላሉ የሚለውን ነገር ሁሌ እያሰብኩ መንቀሳቀስ ስለሆነ ያንን ባህሪና ልብ ወይም ደግሞ አመለካከት እግዚአብሔር ስለሰጠኝ ክብር ምስጋና ለፈጣሪ ይሁንላለሁኝና ዛሬ ታዲያ እኔን ፖርትፎሊዮአቸውን ወይም እነሱ ያላቸውን ፕሮዳክት ከሌላው የሚለይበትን አሳይተው አሳምነው እኔ እንዲይዘው ፕሮፖዛል ያቀረቡልኝ ሰዎች እጅግ በጣም ደናቂ በጣም ሚደንቅ ነገር ሆኖ ነው ያገኘው ድንቅና በዛ በአክሲሚሌት ውስጥ አንካፕድ የሆነ ፕሮዳክት አሁንም ያለሁበት ድርጅት አንካፕድ የሆነ ፕሮዳክት አለን ነገር ግን እነሱ ያላቸው ደግሞ አንካፕድ ምንም አዲሽናል ኮስት የሌለው ሃይ ፓርቲሲፔሽን ሬት ያለው አሁን ለምሳሌ እኔ ያለኝ ወይም የማቀው 100% ፓርቲሲፔሽን ሬት ያለው ነው ነገር ግን 150% የማርኬት ፓርቲሲፔሽን ሬት አንድ ድርጅት ኦፈር ሲያደርግ ኢትስ አ ቢግ ዲል በጣም ትልቅ ነገር ነው እኔን ራሴ እንዴት ኢንስፓየር እንዳደረገኝ ልነግራችሁ አልችልም ከዛም አልፎ ተርፎ ደግሞ 15% ማልቲፕላየርም አለው እና እነዚህ ነገሮች ጨምሮ ደግሞ እንደገና ቦነስም እንዳለው ነገረኝና እንዴ ይሄማ ቡፌ አይደል እንዴት አድርገ ነው እኔ ነኝ የመጀመሪያ ደንበኛም ሆነውና ሪሊ ዋን ቴስተት ብዬ የተለያዩ ነገሮችን ስሞክር ኤክሰርሳይዝ አድርግ ዋልኩኝ ማለት ነው እስካሁን ሰዓት ድረስና እነዚህ ነገሮች እንግዲህ ለምን አስተናግዳቸው ሰዎች ግድ ሲለን የኢንዱስትሪውን ባህልና ጣም ስናቅ ኤቲክስ እና ፕሮፌሽናሊዝሙን ስናቅ ደንበኞቻችን እንደው ማሊያ ለብሰን እኔ የምደግፈው የስፖርት ቡድን ይሄ ነው ሌላው በምንም ቢበልጥ እንኳን ዞር ብዬ ላየው አልፈልግም ብለን እንደ ጌም ልንወስደው የምንችለው ነገር አይደለም ይሄ የሰው ህይወት ስለሆነ እዛ ውስጥ ያለው በተለይ ደግሞ ከትንሽ ገንዘብ ወይም ከሌለን ገንዘብ ላይ ወገኖቻችንን እንዴት ሊያቆጠቁጡ እንደሚችሉ የምንሞክርበትና ጥረት አድርገን ኮሚኒቲያችንን አንጸን ለዛ መታነጽና መልካም ውጤት አስተዋጽኦ ያደረገን ዜጎች ሆነን ሌጋሲያችን እኛም ካለፍን በኋላ በመልካም የምንነሳ ሰዎች እንድንሆን ወይም ደግሞ ትውልዳችን የሚኮራብን እንዲሆን ጥረት ማድረግ በጣም ተገቢ ነው ብዬ ላለውና እነዚህ ነገሮች እንግዲህ በሁለቱም ቢዝነሶች ውስጥ በፋይናንሻል ሰርቪስም በሪል ስቴትም ስናየው ደንበኞቻችን ለኛ ምኖቻችን ናቸው ብለን ስንል አሁን እንደምናየው በሂት ኤንድ ራን
ማረጋውን ነገር አላቀውም ለጥያቄያችሁ መልስ የለኝም ብቻ እዚህ ጋር መጣችሁ ዳታ ኢንትሪ አድርጌ በዛ ውስጥ የሚገኙትን ነገሮች ለማግኘት ስችል ደግሞ ሰዎች ደርድሬ የልብ ትርታ ብቻ ስላላቸው እንጂ እዚህ ውስጥ ያለውን ሪኳየርመንት ተጋፍተው በፍቃደኝነት ሊያሸንፉ ይችላሉ ወይም የልብ መሻት አላቸው ወይም የእግዚአብሔር ስጦታ አላቸው ሳይሆን just የሚንቀሳቀሱ እስከሆነ ድረስ ምንም ችግር የለም ቁጥሩ ለኔ የሚያመጣልኝ ነገር አለ ጃኬት ሊሆን ይችላል ሸሚዝ ሊሆን ይችላል ወርቅ ሊሆን ይችላል የተለያየ ነገሮች ሊሆን ይችላል በሚል ሁኔታ ስለሆነ ደንበኞቹ እንደ ደንበኛ አይደለም እንደ ቪክቲም ሆነው ነው የማያቸው ነው ስለዚህ ሳይውም እየተከፈተ ሲታይ እጅግ በጣም የሚያስደነግጡ ነገሮች አሉ በየቀኑ እንደምሰራው ቪዲዮ ማለት ነው ስለዚህ አንድ ሰው ስራ ውስጥ ከገባ ማንኛውንም ስራ ይሁን ማንኛውንም ደንበኞች ምን በሰጣቸው ወይም ደግሞ ምን ይፈልጋሉ የሰው ልጆች ስለሆኑ ምን ፈልገው ነው እኔ ጋር የሚመጡት የሚለው ነገር እንቅልፍ ሊነሳን ይገባል ያንን ስናስተውል ሁሉ ጊዜ ለነሱ የተለያዩ ነገሮችን መቆፋፈር መፈለግ እንጀምራለን እንጂ ማሊያ ለብሰን ሙጭጭ ብለን የግድ እነዛን ሀብታሞች ብቻ አይናችንን እነሱ ላይና ራሳችን ኪስ ውስጥ on a trial and error basis you know በሰው ገንዘብ በመማሪያነት እያደረግን ሰውም ተጎድቶ እኛም ደግሞ ያንን ነገር ሰራ ነው ብለን ያልነው እንደገና በቻርጅ ባክ ሲነጠቅ just የኢንዱስትሪውን ጣዕም ጠቅላላ ጠራርጎ ትራሽ ውስጥ ያስገባ አይነት አሰራር ስለሆነ እነዚህ ነገሮች ቢታረሙ ወገኖቻችንን በጣም በጣም ረጅም ርቀት ሊያስወስዱ የሚችሉ ናቸውና ይሄንን ነገር እኔ ሳይ ዛሬ እና በጣም በጣም በቃ ስሰማም እግዚአብሔርን እጅግ በጣም አመሰግንኩት ምክንያቱም ይሄ ድርጅት ቀላል ድርጅት አይደለም 100 ሚሊዮን ነው በኢንዴክስ ዩኒቨርሳል ላይፍ ብቻ ሰምት ያደረገው ሌሎቹን አንኖቲን ምናምን ሳይጨምር ማለት ነውና በጣም በጣም ሂዩጅ የሆነ ኢንተርናሽናል የሆነ በጣም ሰክሰስፉል የሆነ ካምፓኒ ነውና እነሱ አፕሮች አድርገውኝ የኛን ፖርትፎሊዮ እንድጨምር ይፈልጋለን ብለው ሲሉ ለኔ ትልቅ ክብር ነው ትልቅ ነገር ነው ለኔ ብቻ አይደለም ደግሞ ወገኖቼ ተጨማሪ ምርጫ 100% ብቻ ሳይሆን 150% ፓርቲስፔት አድርገው 15% እንደገና መልቲፕላየር ምንም ነገር ኮስት ሳያደርጋቸው አኩሙሌት ሊያደርጉ የሚችሉበትን አንድ ነገር ፈጠርኩ ማለት ነው እንግዲህ ራሴንም አስተማርኩት በአዲስ ፕሮዳክት እንደገና ደግሞ ወገኖቼ ምን ያህል ወደ አርቆ ሊወስዳቸው እንደሚችል ሳስበው ራሱ ራሴንም አርቆ ሊወስደኝ እንደሚችል የፕሮዳክቱ ተጠቃሚ ለመሆን አናላይዝ ያደረኩት ስለሆነ እጅግ በጣም ድንቅ ቀን ነበር ዛሬና እግዚአብሔር ይመስገን እኔም ለኔም ቢሆን ለእናንተም ቢሆን ለዓለም ህዝብ የሚበቃ ነገር የተለያየ ነገሮችን እያማረጥን እያየን ለወገኖቻችን ለንሰጥ የሚችልበትን አይነት ፍሌክሲቢሊቲ እና ኦፖርቹኒቲ ሊሰጥ የሚችል ነው እንጂ እንደው በቃል አይደለም ይሄ ነው ያለውና ይሄንኑ ምን ይደረግ መቼም ወሰደው ተብሎ ትላንት እንዳልኳችሁ የ50 ሳንቲም ኮካኮላን በ3 ብር ካልገዛችሁ ብሎ በግድ በራሳችን ወገኖችና ያክስት ልጅ ያጎት ልጅ በተለያዩ ጥያቄ በማንጠይቅበት ሁኔታ ውስጥ መጣለፉ እጅግ በጣም አግባብ የሌለው ነው ምክንያቱም ይሄ ነገር ራሳችንና ቤተሰቦቻችንን ልንጠግንም እንችል ቢሎቻችንን ልንከፍልም እንችልበት የሚመጣውን ገንዘብ ሊመክተው የሚችለውን ነገር ልንመክትበት የምንችለውን ነገር ስለሆነ የሚያሳጣን ከዝምድና ውጪ የሆነ ነገር ነው በዚያውን በመንሄድበት ሁኔታ በሚታየው አካሄድ በአብዛኛው ከውቀት ውጪ የሆነ ነገር ስራ የሚሰራው ነገር እጅግ በጣም ብዙዎችን ጎድቷል የብዙዎችንም ደግሞ መልካም የሆነውን ሪሌሽንሺፕ ፈነቃቅሎት ላንዴና ለመጨረሻ ጊዜ ዩተርን የሌለው ሁኔታ ላይ ሊያስቀምጥ የሚችል ሁኔታዎች ወይም ችግሮች ተፈጥረዋል በዚህ ፕሮዳክትና አውቀት ከመጣት የተነሳ ማለት ነውና ማሊያ ለብሶ በፍጹም አትንኩኝ በማለት ማለት ነው ስለዚህ ብዙዎች የዚህን ይሄ ያጎት ልጅ ያክስት ልጅ ናዚጋ ነይዚጋ አንተ መስራት ይችላል እንደውም ትላማታ አንዴ ደወለልኝ ወንድማችን ነበር you know በኢትዮጵያዊነትና ፕሮዳክት ገስቶ እዚሁ አካባቢ በዲሲ ሜትሮ ሚኖር ነውና ሊገዛ ብሎ ያው አፕሩቭ ያለ መደረግና አንዳንድ ነገሮች ሪሊ ዕውቀትን የሚጠይቁ ነገሮች ከዕውቀት ስተት የተበላሹበት ነገሮች ተቆመኛው ኦኬ ያ ሊሆን ይችላል ዕውቀት ያስፈልግም ስለተባለ ሊፈጠር ይችላልና
ነገሮቹ ሳያምሩት ሲቀሩ እስቲ ቆይ ወዘሮ እቴን አነጋግራለሁ ለጊዜው ካንስል አርጉልኝ ብሎ ሲጠይቅ ያው ነው እሷም እኮ የምትይዛው ያው ነው የትም ብትሄድ ያው ነው ብሎ አለኝ አለና እነዚህ ሁሉ ተውቀት ማጣት የሚመጡ መልሶች ናቸው እንጂ አንድ ሺህ በላይ ድርጅቶች ሲቋቋሙ ወይም ሲከፈቱ በስማቸውም የተለያዩት በፕሮዳክታቸው አሁን እንኳን ዛሬ ይዤላችሁ የመጣሁት እስከዛሬ ያልነበረኝ ነው ስለዚህ ግን እሱም ኢንዴክስ ዩኒቨርሳል ላይፍ ነው እና ኦ እንደዚህ አይነት ፕሮዳክት ተብሎ ሲወራ ያው ናቸው ብዬ ልል አልችልም ምክንያቱም ልዩነታቸውን እየተማርኩኝ እዚህ ደረጃ ያደረስኩ ስለሆንኩኝ እለት ተለትም ትምህርቱን እየጨመርኩበት ስለሆነ እየሄድኩ ያለሁት በጣም ብዙ አስደናቂ የሆነውን ኢንዱስትሪ በአንድ አርጩሜ ዋን ሳይዝ ፊትስ ኦል ነው እያሉ ሁሉንም ሰው መምታቱ እና ደግሞ እሷም ጋር ብትሄድ ከሌም ጋር ብትሄድ ያው ነው የሚለው ነገር የአስተሳሰብ ችግር እንዳለ ማሊያ የለበሱ ሰዎች መሆናቸውን ነው የማየው በቃ የቲፎዞ ነገር ነው እንጂ ሪያሊቲውን ኢንዱስትሪውን አያውቁትም በቃ ያው ጥያቄና መልስ ሸምድደን ነው እንጂ ሌላ ነገር የምናውቀው የለም ሁሉ የሚሉኝ ሰዎች አሉ እና ህግና ደንቡን ወይም ደግሞ ኢንዱስትሪው ስፋቱን እና ጥልቀቱን ያልመዘኑ ሰዎች መሆናቸውን ተገነዘብኩና ይሆናል አዎ ሰዎች እንደዛ የሚል ንግግር አላቸው አንዳንዶቹ እንደውም እንደዚህ በእውቀት ላይ የተመረኮዘ ነገር እንዲሆን ሰው የምታደርገው የቢዝነስ ግጭት ነው ምናምን ይላሉ የኔ መንገድ ቶታሊ እነሱ ከሚሄዱበት እጅግ በጣም የተለየ ነው በቅርቡ በአሜሪካን ትልቁ ቻናል ላይ ባንዱ ላይ ለመምጣትና ፎርብስ ሜጋዚን ላይ ለመቅረብ እየተዘጋጀ ያለው ነኝ እንጂ በጣም ከሆልሴል ወርዶ ወደ ችርቻሮ ሊገባ አልችልም አሁን ባለው ደረጃ ስለዚህ ችርቻሮን ከሆልሴል ጋራ ኮምፒቲሽን ናቸው ብለን ልንል አንችልም ስለዚህ በመናምንበት ነገር በያዝነው ፕሮዳክት ባለን የኢንዱስትሪ ነጻነት በብዙ ነገር የተለያየንን ስለዚህ እኔ ራሴን ከማንም ሰው ጋር አላወዳድርም ከራሴ ጋር ብቻ ነው ማወዳድረው እና ከያስኳቸው ፕሮዳክቶች ጋር ነው ወይም ደግሞ እንደዚህ እንዳሆኑ ሌሎች ተለቅ ያሉ ካምፓኒዎች ትልልቅ ፕሮፌሽናሎች ከሚሰሩባቸው ካምፓኒዎች ጋር ኦፈር ሲቀርብልኝ አገላብጬ ነው እንጂ የምቀበለው ህዝቤን ሊጎዳ የሚችል ነገር ውስጡ አንድ ነገር ካየሁኝ አልፈልጋቸው ምን ያደርጉልኛል እኔ ከሰው ጋር በቅንነትና በግልጽ አገልግሎት ያፈራሁትን ይዤ መቀጠል ነው እንጂ ብፈልገው እንዲህ ያሉ ነገሮች ብዙም እኔን አትራክት አያደርጉኝም እንደውም ማንኛው እንዴ እዚህ አካባቢያችን ላይ በጣም ካምፔን የምታረግ ሴት አለች እርግጠኛ ነኝ ትተዋወቃላችሁ ብዬ አስባለሁኝና በጣም ብዙ ሰው ታስጨንቃለችና እንደውም አንደኛው ሰውዬ ልትመጣብኝ ትችላለች ደግሞ በጣም እየደወለች ጨቅጭቃኛለችና እንዴት አድርጌ ላምልጣት እንደው መፍትሄ ካለው ይዘሮ እቴን ጠይቃትና እኔ እንደዚህ አይነት ነገር አልፈልግም ግን እንደው ስምህን ብቻ ስምህን ልመዝግበውና እባክህን ብላኛለችና ረዘም ላለ ጊዜ በአካባቢው ላይ ስለማውቃት እንዴት ብዬ ላምልጣት እኔ ጋር ማምለጫም ለመጠየቅ እንደውሉ አላችሁና ይሄ ኢንዱስትሪው እንደዚህ በጣም በወረደ በቃ እንዴት ብዬ ልንገራችሁ አንዳንድ ጊዜ እንደ ሱቅ በደረቴ የሚሸጥ አይደለም ወይም የሚሰራ ስራ አይደለም አንፎርቹኔትሊ እኛ ጋር ገብቶ ሱቅ በደረቴ ስለሆነ ኢንዱስትሪውን በዛ መልክ እንድታዩትም አልፈልግም ምክንያቱም ያልሆነ ነገር ላይ ነው አሁን ያለ ነው ስለዚህ ኢንዱስትሪውን እስኪረዱት ድረስና በእውቀት እስኪዳብሩ ድረስ እነዚህ ነገሮች ሰዎች ሊያደርጉ ይችላሉ ግን ዝንባላችሁን ሳትመዝኑ ማናችሁ ቢሆን እዚህ ውስጥ ገብታችሁ መዋተት የለባችሁ የራሳችሁን ፐርሰናሊቲ ያለፈውን ኤክስፒሪየንሳችሁን አሁን እዚህ ውስጥ ገብታችሁ በየቀኑ ትምህርት ስለሆነ ብዙዎች እንደሚሉት ትምህርት አያስፈልግም ዝም ብለህ ልብ ያለው የልብ ሃርት ቢት ያለውን ሰው አምጣልኝ ብሎ ማየት የለበትም ኢንዱስትሪው በጣም ጥልቅ ነው ጊዜ ይፈልጋል ፍቅር ይፈልጋል ለስራው ትህትና ይፈልጋል ርህራሄ ይፈልጋል ኤቲክስ ፕሮፌሽናሊዝም እና በቃ አርቆ ማየት ይፈልጋል እኔ የምፈልገውን ሌሎቻችሁን ፈልጋችሁ እኔ ጋር እንደምትመጡ ተረድቼ በዛ መልክ ካላስተናገድም በስተቀር ኔክስት እያሉ እንደ ቪክተም ከሆነ የምናየው ልክ አይመጣም እንደዛም አይደለም አሰራሩ ስለዚህ እህታችንን እኔ ምንም ልላት አልችልም ምክንያቱም እያንዳንዱ ሰው የራሱ ስታንዳርድስ ኤንድ ቫልዩስ ስላሉት እንግዲህ ያ ሊሆን ይችላል ስታንዳርዷና ቫልዩዋ ስለዚህ በራሷ ታይም እስክትነቃ ድረስ ምንም ላደርጋት አልችልም ብዬ መልስ ሰጠውና ሰዎች በዚህ ሌቭል በጣም በጣም ተጨናንቀው ካንዱ እየተደበቀ እየሸሸ እያመለጠ የማምለጥ ያህል የመያዝና የማምለጥ ያህል ስሜት ፈጥሮባቸዋል ግን
ለኮሚኒቲ ያችን የምነግረው ምንድነው ኢንደስትሪው በጣም ፕሬስቲጂየስ እና የተከበረ ነው እንጂ አሁን እንደምታዩት አይነት አሰራር ያለው አይደለም እና ሰዎች መርጠው በዛ መንገድ ለመስራት በመሞከራቸው የመጡት ነገሮች ኢንደስትሪው ስታንዳርድ ናቸው ብላችሁ እንድትወስዷቸው አልፈልግም እና ያንን ካልኩኝ እንግዲህ የዛሬው ቀን እጅግ በጣም ደስተኛ ቀን ስለሆነ እነዚህን አይነት ኢንፎርሜሽኖች ስላገኘሁኝ ይሄንን ይጣቀማል ምንለውን እየፈለፈልን እያወጣን አማራጭ ዜጎችና ኮሚኒቲያችን ኦዲየንሱም ታርጌት ያደረግነው ኦዲየንስ እየመረጠ የሚያነሳ ዜጋ እንዲሆን ትሬን ማድረግ ነው እንጂ ከቃዎች ጋራ ከሌ ከሌ ጋራ ኮምፒቲሽን ነው የሚሉት ብሮከሮቹ ከብሮከሮቹ ጋር ኮምፒቲሽን ይሆናሉ እንጂ እኔ ለኔ በኔ ኮሚኒቲስ ኮምፒቲሽን አለኝ ብያላምንም ምክንያቱም ቃዎቹ የተለያዩ ናቸው እና ልክ እንደ ሳር ፍራሽ ነጋዴ እና እንደ ስፖንጅ ፍራሽ ነጋዴ እንደማለት ነው ስለዚህ ፍራሽ ተብሎ ስሙ ካልሆነ በስተቀር አገልግሎታቸው የተለየ ስለሆነ ሁለቱም ባንድነት ልናያቸው አንችልም ስለዚህ በዛ ሌቭል ነው እኔ የማየውና እንደውም በጣም አዝንላቸዋለሁ ከዛ በላይ ግን ማዝንላቸው ለተጎጅ ወገኖቻችን ናቸው እንደውም ትላንት ከትላንት ወዲያም ሰሰማ you know እስከ ሺህ ብር ድረስ በወር የሚከፍሉ ሰዎች ግን ምን እንደያዙ ሳያቁ የሰጧቸውም ሰዎች ደግሞ ሲቫት ተብሎ በሚጠራው የካሽ አኩሙሌሽን ቴስት ተሰርቶላቸው ግን አሁን ሰዎች ያንን ሲቫት ምን እንደሆነ ለመማር እኔም ማህደርም ባለፈው ቅዳሜ ፌስቡክ ላይቭ ላይ አድርገናል ብዙዎች ባለሙያዎችም ሆኑ ተጠቃሚዎች አንዳንድ ዕቃቶችን አግኝተውበታልና እንደ ተሳሳተው አውቀው እንኳን ለመመለስ ቢሞክሩ እንኳን የኢንደስትሪ ስታንዳርድ እንዲመልሱ አይፈቅድም ስለዚህ ነዛ ያንን ፖሊሲ ወይም ፕሮዳክት ያዙ ሰዎች ምን ሆኑ ማለት ነው ነዛ ያንን ፕሮዳክት ያዙ ሰዎች ቀልጠዋል ማለት ነው ስለዚህ ይሄ ሁሉ በሰው ገንዘብ እየተማረ ያለ ፕሮፌሽናል እንዳለ ነው የሚታየውና እነዚህ ነገሮች ትንሽ ሰቅጣጭ ናቸው እኛ ላይ በእኛ ገንዘብ በባለሙያዎቹ ገንዘብ ሊማር የሚፈልግ ሰው ቢያጋጥመን ምን እንደሚሰማን እያንዳንዳችሁ ወደ ልባችሁ መለስ ብላችሁ ቆም ብላችሁ አሃ ብላችሁ ማሰብ ስትጀምሩ you know ርህራሄ ካለ እኔ ላይ እንዲደርስብኝ ማልፈልገውን ነገር ሰው ላይ ማድረስ የለብኝም ተሳስቻለሁ እስቲ ቆም ልበል የሚለው ጋር እንዲመጣ ሰውን ምልክት የሚሰጥ ነው ያ ግን ዋናው ነገር ማሊያው ንቆ ወደ ህዝብና ወደ ፕሮፌሽኑ የሚያተኩር ባለሙያ ሲገኝ ነው ያ ሊመጣ የሚችለው ስለዚህ ሁላችሁም ባላችሁበት ተጠቃሚዎች ተጠንቀቁ ጠይቁ ተመራመሩ ጊዜው ሰዱ ከዛ በኋላ የምትፈልጉትን መርጣችሁ ምታነሱ መሆን አለባችሁ በተረፈ እንግዲህ ሁላችሁም ባላችሁበት ይሄንን ኤክሳይቲንግ ኒውስ ላሻገር ወደ እናንተ ላድርስላችሁ ብዬ በጣም ኤክሳይትድ ስለሆንኩኝ ነው የመጣሁትና የቲ ነኝ ከቲ ፋይናንሻል ኤልሲና ከሪማክስ አሊጀንስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብስቶ እንዲሰጣችሁ ይሁን ጊዜው ምኞቴ ነው መልካም ቀን ይሁንላችሁ ደህና ሁኑ